የኢትዮጵያ አየር መንገድ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር በዝግጅት ላይ መሆኑን የአየር መንገዱ ዋና ስራ አስፈጻሚ መስፍንጣ ሰው ተናገሩ አየር መንገዱ ለዳግን በረራ መዘጋጀቱ በክልሉ የሰብአዊ ድጋፍ ተደራሽነትን ለማሳለጥ ወሳኝ ሚና እንዳለው ተገልጿል በፕሪቶሪያ የተደረሰውን የሰላም ስምምነት ተከትሎ መንግስት ወደ ትግራይ ክልል ሰብአዊ ድጋፍ በስፋት ተደራሽ ለማድረግ በቁርጠኝነት እንደሚሰራ መግለጹ ይታወሳል የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍንጣ ሰው በአየር መንገዱ ስኬትና ቀጣይ እቅዶች እንዲሁም የተቋሙን አጠቃላይ ወቅታዊ ሁኔታ በማስመልከት ከይዚያ ጋር ቆይታ አድርገዋል ዋና ስራ አስፈጻሚው በማብራሪያቸው በመንግስትና በህወሀት መካከል የተደረሰውን የሰላም ስምምነት ተከትሎ ወደ ትግራይ ክልል ተቋርጦ የቆየውን መደበኛ በረራ ለመጀመር ዝግጅት እየተደረገ መሆኑን ገልጸዋል ከግጭቱ አስቀድሞ ወደ አካባቢው በየቀኑ በርካታ በረራዎች እንደነበሩ አስታውሰው ከክስተቱ በኋላ ግን አገልግሎቱ መቋረጡን ተናግረዋል አየር መንገዱ የአገር ውስጥ በረራ ከሚያደርግባቸው በርካታ መዳረሻዎች መካከል የትግራይ ክልል አንዱ መሆኑን ጠቅሰው ዳግም በረራ ለመጀመር መዘጋጀቱ ዘ ዘርፉ ብዙ ጠቀሜታ እንዳለው ተናግረዋል በቅርቡ በኢትዮጵያ ፌዴራል መንግስትና በህዋት መካከል የተደረገው ስምምነት እኛ በጣም ደስተኞች ነን በሁለት ምክንያት መጀመሪያ እንደ ዜጋ እኔ በጣም ደስተኛ ነኝ የወገኖቻችን ስቃይ ሞት መሰደድ የመቆም ምልክት አይተናል ና በጣም የምንደግፈው ነገር ነው ሁለተኛ እንደ አየር መንገድ ደግሞ አየር መንገድ ከዚህ በፊት ብዙ በረራዎችን ያካሄድ የነበረው በሰሜኑ የሀገራችን አካባቢ ነው መቀሌ ሽሬ አክሱም በተለይ አክሱም ትልቅ የቱሪዝም የምትስብ ቦታ ናት ከዛ ቀጥሎ ላሊበላም አለ እነዚህ ቦታዎች ቱሪስቶች በጦርነቱ ምክንያት ሳይጠቀሙባቸው ላለፉት ሁለት አመታት አካባቢ ቆይተዋል አየር መንገዱ ሲሰጣቸው የነበሩ መደበኛ አገልግሎቶች ከመስጠት ባለፈ የሰብአዊ ድጋፍ ተደራሽነትን ለማፋጠን ከፍተኛ ጠቀሜታ እንደሚኖረው ተዋል አሁን ስምምነቱ ሙሉ በሙሉ ስራ ላይ ሲውል የኢትዮጵያ አየር መንገድ አገልግሎቱን ወደ አካባቢው ወደ ነበረበት በመመለስ ለህዝቡ አገልግሎት መስጠት ነው ለአየር መንገዱን ገቢ ነው ሁለተኛው ጠቃሚ ነገር ደግሞ ኢትዮጵያ ውስጥ ቱሪዝም ተዳክሞብን ነው የኖረው የኢትዮጵያ አየር መንገድ በቀላሉ የማይገመት ገበያው ከውጭ ሀገር የሚመጡ ቱሪስቶችን ማምጣት እና ወደ እነዚህ የቱሪዝም የሚስቡ ቦታዎች ማድረስ ነበር ይሄ ተቋርጦብን ነበር አሁን ይህንን አጠናክረን እንቀጥላለን በክልሉ ከሚገኙ ኤርፖርቶች መካከል የመቀሌና የሽሬ አየር ማረፊያ በጥሩ ሁኔታ ላይ የሚገኙ በመሆኑ ለበረራ ምቹ መሆኑን ጠቅሰዋል የአክሱም ኤርፖርት ግን በግጭቱ ጉዳት የደረሰበት በመሆኑ ለበረራ በሚመች መልኩ ማስተካከያ የሚጠይቅ ስለመሆኑ አብራርተዋል የመቀሌ ኤርፖርት በደና ሁኔታ ላይ ያለ ይመስለናል ሽሬም ብዙ በጦርነቱ እንዳልተጎዳ ነው የምናውቀው አክሱም የአውሮፕላን መንደርደሪያው በጦርነቱ ጊዜ ጉዳት እንደደረሰበት መረጃ አለ ልክ አክሱም ከመንግስት ለተነገረን ሰዎቻችንን ልከን ኤርፖርቱን እናስጠግናለን ስለዚህ በረራ ለመጀመር እየተዘጋጀን ነው የኢትዮጵያ አየር መንገድ ወደ ትግራይ ክልል የተለያዩ መዳረሻዎች ዳግም በረራ ለመጀመር መዘጋጀቱ በክልሉ በተለይም ሰብአዊ መብት ድጋፍን በስፋት ተደራሽ ለማድረግ የሚያግዝ መሆኑን ዋና ስራ አስፈጻሚው ገልጸዋል ከዚህ ከእርዳታ አገልግሎት አኳያ የበለጠ የሰዎችና ና የጭነት እንቅስቃሴ ይኖራል ብለን እናስባለን ብዙ የውጭ ድርጅቶች እርዳታ መስጠታቸው አይቀርም እኛም ያንን አገልግሎት ለመስጠት ተዘጋጅተናል እየጠበቅ ያለ ነው የኢትዮጵያ አየር መንገድ በተለይም የአፍሪካ ሀጉርን በአየር ትራንስፖርት በማስተሳሰር ሰፊ ሰንቆ በመስራት ላይ መሆኑ ይታወቃል አየር መንገዱ አሁን ላይ ያሉትን 27 አጠቃላይ መዳረሻዎች እንደ ኤሮፓያን አጣጠር በ235 ወደ 271 ለማሳደግ እየሰራ ይገኛል